ሰላም ሰላም ውድ የባሳፕቲቭ ቻናል ተከታታዮች እንዴት ናችሁ? ሁሉ ሰላም ሁሉ መልካም እኔ ያለው እግዚአብሔር ይመስገን። ዛሬ እንግዲህ አንድ የሆነ መረጃ ይዤላችሁ መጥቻለሁ። ምንድነው የኮምፒውተራችን ራም እንዴት መጨመር እንደምንችል አሁን አሳያችኋለሁ ማለት ነው። በባለፈው ቪዲዮዬ በቀጣይ ቪዲዮ ራምን እንዴት ማሳደግ እንችላለን ብዬ የሰራሁት ቪዲዮ ነበረ። ይኸው ዛሬ እንግዲህ ያው በቃሊ መሰረት ራማችንን የምናሳድግበትን መንገድ አሳያችኋለሁ ማለት ነው። እንግዲህ የምንጠቀመው ሚሞሪ ነው ወይ ደግሞ ፍለሽ ካላችሁ ፍለሻችሁን ትጠቀማላችሁ፣ ወይም ደግሞ RGB የሆነ ሚሞሪ ካርድ ካላችሁ በዛ ሚሞሪ ካርድ የኮምፒውተራችሁን ዲስክቶፕም ሊሆን ይችላል የላፕቶፕ ወይም ደግሞ ታብሌት ተቹዋ ሞባይል አንተን ተቹዋ ፒሲ ብትኖራችሁ እሱን መጨመር ራሙን እንዴት እንደምታሳድጉ ነው አሁን ዛሬ ማሳያችሁ ማለት ነው። እሺ ለመጀመሪያ ጊዜ ወደ ቻናል የመጣችሁ ለመጀመሪያ ጊዜ መጣችሁ ካላችሁ please subscribe ያረጋችሁ ከጎን ያለችዋንም የደውላ ምልክት አንዴ በመንካት all ሚለውን ትነካላችሁ። ሁሉ ጊዜ ቪዲዮ ስለቅ በየሁለት ቀን በየአንድ ቀን ልዩነት ቪዲዮ በመለቀሳት እናንተ ጋር ቶሎ ቶሎ ይደርሳል ማለት ነው ቪዲዮዎች። እሺ አሁን ምንድን ነው እናረጋው? እስቲ ማይ ፒሲ ላይ እንሄዳለን። ከዛም በኋላ ማይ ኮምፒውተር ከገባን በኋላ እንግዲህ ራም ማለት ለአንድ ዲፊኒሽን ላርግላችሁና ራም ማለት ኮምፒውተራችንን ፍጥነት የሚጨምርልን ነው። ለምሳሌ አሁን የተለያዩ ሶፍትዌሮችን ዳውንሎድ አድርገን ኢንስቶል በሚናረግ ጊዜ ሁለት ሶስት አራት ሶፍትዌሮች በአንድ ጊዜ ራን በሚያረግ ሰዓት በአንድ ጊዜ በሚሰራ ሰዓት ማለት ነው ኮምፒውተራችን ምን ይሆናል? ይጨናነቃል። ስታክ ስታክ ማድረግ ይጀምራል። ቀጥ ቀጥ ማለት ያው አንዱ ስራ ይሰራና ሁለተኛውን ኮምፒውተሩን ኮምፕሊትሊ ምን ያደርጋል በጣም ከመቆጣጠሩ የተነሳ ሊያጨናንቅብን ይችላል ማለት ነው። ስለሆነ ራም ደግሞ ምን ያደርገዋል ያንን ነገር ችግር ይፈታል። ግን እንደ ራሞቹ ልዩነት ይለያያል ማለት ነው። ለምሳሌ ሁለት ራም አለ፣ አራት ራም አለ፣ 16 32 እንደነዚህ የሆኑት ምን ያደርጋሉ ማለት ነው ችግሩ ሊፈቱ ይችላሉ ማለት ነው። እንግዲህ እንደየደረጃቸው ሁለት ራም እንግዲህ ብዙ ሶፍትዌሮችን ረን ሊያደርግ ይችላል። ረንም ቢያደርግ ያው ስታክ ሊያበዛበት ይችላል። 4 ጂቢ ሲሆን ደግሞ እንደዛው ከፍ ያለ ችግሩን እየፈታ ይሄዳል። አሁን ለምሳሌ የኔ ራም አሳያችኋለሁ። ያ ኮምፒውተራችሁ ላይ ራይት ክሊክ ትከናኩና ፕሮፐርቲ ስትገቡ እዚህ ጋር እንደምታዩት ኢንስቶልድ ሜሞሪ ራም ይለው 4 ጂቢ ነው። የኔ 4 ጂቢ ነው። እንግዲህ እኔ የፈለኩት አሁን 8 ጂቢ እንዲሆን ፈልጌያለሁ። በላዩ ላይ 4 ጂቢ አድ እንዲያደርግ እንዲጨምር ፈለኩኝ። ያንን ነው አሁን ማሳያችሁ ማለት ነው። እሺ ምንድነው የምናረገው? መጀመሪያ እንዳልኳችሁ መግቢያው ላይ ሚሞሪ ካርድ ወይም ደግሞ ፍለሽ ሊኖራችሁ ይችላል ማለት ነው ይገባል ማለት ነው። ስለሆነ እኔ አሁን ፍለሽን እሰካለሁ ማለት ነው። እናንተም ያላችሁ ሚሞሪ ከሆነ ችግር የለውም። እኔ አሁን ምን አደረኩኝ ፍለሽን እሰካሁት። ኦኬ ያ እንደምታዩት ፍለሽን እሰክቻለሁ ማለት ነው። 8 ጂቢ ነው ፍለሽን እና አሁን እኔ ምንድነው ማረገው በፍላሽ ተጠቅሜ በሚሞሪ ተጠቅሜ ነው እንዳልኳችሁ ምን እናረጋለን? ልክ የፍላሻችሁን ወይ ሚሞራችሁ ላይ አንድ ክሊክ ታረጋለሁ። ሳትከፍቱ ዝም ብላችሁ ላይ ላይ አንድ ክሊክ ብቻ በመንካት ራይት ክሊክ እናረጋለን። ከዛ ፕሮፐርቲ ምትሏን እንነካታለን። እዚህ ጋር እንደዚህ አይነት ቦክስ ያመጣልናል። ከዛን ከዚህ ውስጥ ምን እናረጋለን ሬዲ ፖስት ምትሏን እሷን እንነካታለን ማለት ነው። ኦኬ እሺ እንግዲህ ሬዲ ፖስት ላይ ከገባን በኋላ እንደነዚህ አይነት ዝርዝሮች ያመጣልናል። ከዛን እዚህ ጋር ባይ ዲፎልት አድርጎ ያስቀመጠው ዱ ኖት ዩዝ ዚስ ዲቫይስ የሚል ነው። እኛ ምን እናረጋለን ሶስተኛ ላይ ያለችዋን ዩዝ ዚስ ዲቫይስ እናረጋለን። ከዛን ይሄ አንዳንድ ጊዜ እዚህ ጋር ሊሆን ይችላል እዚህ ጋር ምናምን ሊሆን ይችላል እኛ መጨረሻ ላይ እናረጋለን። ከዛን በኋላ መጨረሻ ላይ ስናረገው 4 ጂቢ ይወጣዋል ማለት ነው። ከዛን እስቲ አፕላይ እንበለው። እዚህ ጋር ሬዲ ያረጋው ነው ኮንፊገር ያረጋው ነው። ከሚሞሪያችን ላይ ምን ያረጋ ነው 4 ጂቢ ቆርጦ ያወጣ ነው። ቆርጦ ስላችሁ ቀጥታ ቆርጣ አርጎ በቃ ቀንስ አይደለም ያረጋባችሁ። ካላችሁ ስፔስ ላይ ካላችሁ ፍሪ ስፔስ ላይ 4 ጂቢ ይወስድና ያን ፍሪ ስፔስ እንደ ራም ይጠቀማል ማለት ነው። ከዛን ኦኬ እንለዋለን። እዚህ ጋር እንደምታዩት ስንት ሆነ? 3 ፍሪ ስፔስ ስንት ነው ማለት ነው? 3 ጂቢ አለ ማለት ነው። 3.48 ፍሪ ስፔስ አለ እንግዲህ አራቱን ስለተጠቀመበት ማለት ነው።
እስቲ ገብተን እንየው ይሄው እቺ ሰዓት ምልክትና የፍለሽ ምልክት አንድ ላይ አርቆ አምጥቶልናል እንግዲህ አሁን ራማችን ጨምሯል ማለት ነው ግን ራማችን ጨመረ ስንል ራይት ክሊክ ነክተን ፕሮፐርቲስ እናረግ እዚህ ጋር 4GB ነው የሚቀመጠው እዚህ ጋር 4GB የራሱ የኮምፒውተሩን ችሎ እዚህ ጋር ይመጣል እንጂ እዚህ ጋር 8 ብሎ አድ አርጎ ዲስፕሌይ አረገው እዚህ ጋር የራሱን የኮምፒውተሩን እዚህ ጋር አስቀምጦልናል የፍለሻችንን ደግሞ እዚህ ጋር አስቀምጦልናል ማለት ነው እንግዲህ የኮምፒውተሩና የፍለሹን እንግዲህ እናንተ ናችሁ በአምራቹ መታሰሉት ማለት ነው ያኛው 4GB እንግዲህ የኛው የሚጨመረልኝ 4GB አንድ ላይ ስንት ሆነ 8GB RAM ጨምሬያለሁ ማለት ነው እንግዲህ እናንተም እንደዚህ ያደረጋችሁ ኮምፒውተራችሁ ምን ታረጋግታላችሁ ሃይ ስፒድ ላይ ታረጋግታላችሁ ይፈልጋችሁትን ሶፍትዌር ራን ማረት ስላላችሁ አዶቢ ብትከፍቱ ፎቶ ቪዲዮ ኤዲተር እና አኒሜሽን ምንም አምሰሩ ልጆች ሬንድ ማረግ የምትችሉ ሰዎች ካላችሁ ደግሞ ያን ስታረጉ ብዙ ማይጨናነቅም እንግዲህ እንደዛ ማረግ ትችላላችሁ ማለት ነው አይ ሆፕ ቪዲዮ እንደወደዳችሁ ተስፋ አደርጋለሁ እንግዲህ ደግሞ ምንድነው የምናረገው ይሄንን ፍለሽ አሁን ጨረሰን እንበል የሆነ ነገር ተጠቀመን ራም ጨመረንና የሆነ ሶፍትዌርን ተጠቅመን ልክ እንደጨረሰን ይሄንን ፍለሽ መንቀል ብንፈልግ ቀጥታ ፍለሹን ከነቀልነው ምንድነው የሚሆነው ውስጥ ያሉት ኮራፕት ሊሆኑ ይችላሉ አንዳንድ ፋይሎች እናም ኮራፕት ሊሆኑ ስለሚችሉ ምንም እናረጋው እዚሁ ሜሞሪው ላይ አንድ ክሊክ እናካለን ቀደም ዳረግነው ራይት ክሊክ ፕሮፐርቲ ሚሎን እናካለን ከዛም በኋላ ሬዲ ቦስት ምትለው ላይ ቀደም ዲል እናረጋለን ቀደም እንዴ ነው ያገኘነው ሬዲ ቦስት ላይ ስንገባ ዱ ኖት ዚስ ዲቫይስ አይደለ ስለሆነ እንደመጀመሪያ ዱ ኖት ዚስ ዲቫይስ እናረጋለን አፕላይ እናረጋለን ከዛም በኋላ ኦኬ ብለን እንወጣለን ማለት ነው እስቲ አንዴ ጫርስ እሺ ተመልካቾች እንግዲህ ጫርሷል ኦኬ እንለዋለን ከዛም በኋላ አያችሁት ጣፋ ከሚሞሪ ላይ ሚሞሪ ላይ ኢንስቶል የነበረው ራም ጣፍቷል ማለት ነው አሁን ፍሪ ላይ ቀጥታ መንቀል ይችላል ያው ነቀልኩት ችግር አላመጣብኝም ማለት ነው ግን እንዲሁ እንደሆነ ዱ ኖት ዚስ ዲቫይስ አትሉት ቀጥታ ከነቀላችሁት አንዳንድ ፋይሎች ሊጠፋባችሁ ይችላል ወይም ደግሞ ራሱ ከሶፍትዌር አንድ በመሃል ዛሬ እየተጠቀማችሁ ከሆነ ከሆነ ቀን በኋላ የሆነ ኮራፕትድ የሆነ ነገር ሊያጋጥማችሁ ይችላል ማለት ነው እሺ እንግዲህ የዛሬ ትምህርት ይሄንን ይመስላል በቀጣይ ቪዲዮ ደግሞ የማሳያችሁ እንግዲህ እዚህ ጋር እንደምታያቸው ቴክስት ነው ፒክስል እኔ አሁን ለምሳሌ ፒክስል ተብነኝ የምሰራበት ይሄን ቪዲዮ ልክ ስትገቡ ቪዲዮን ከመቅጣታችሁ በፊት ማስታወቂያ ከላይ ስለዚህ ቪዲዮ ምንነት በፎቶ ተብናይል ያው ዩቲዩበር የሆናችሁ ታውቃላችሁ ተብናይል የሆነውን በዚህ ነው የምሰራው እንግዲህ ይሄ አፕሊኬሽኖች ምንድነው የሞባይል አፕሊኬሽኖች ናቸው እኔ ግን በኮምፒውተሬ እየተጠቀምኩ ነው ሞባይልን በኮምፒውተሬ ራን እያደረኩ ነው ምንድነው ቀጥታ ስክሪን ሪከርድ እያደረገልኝ አይደለም ከኮምፒውተር ወደ ከሞባይል ወደ ኮምፒውተር የሚያደርገው ቀጥታ የሞባይልን አፕሊኬሽኖችን በኮምፒውተሬ ኢንስቶል አድርጌ እየተጠቀምኩ ማለት ይሄንን እንግዲህ እንዴት ሆነ እንደተጠቀምኩትና እንዴት አርጌ ኢንስቶል እንዳረኩት ኮምፒውተር ላይ በቀጣይ በመሰራቸው ቪዲዮዎች እንግዲህ ምን አሳያችኋለሁ ማለት ነው እንዴት እንደ አርጌ ኢንስቶል እንዳረኩት እንግዲህ እንደነዚህ አይነት የኮምፒውተርና በኢንተርኔትና በኮምፒውተር የሆኑ ትምህርቶችን ቶሎ ቶሎ እንድታገኙ ከፈለጋችሁ ቻናሌ ላይ ገብታችሁ ፕሌሊስት የሚላለን ፕሌሊስትን ስነኩ በካታጎሪ አርጌ አስቀምጫለሁ ለዩቲዩበሮች ስለ ዩቲዩብ ብቻ የሚያስተምር ስለ ኮምፒውተርና ኢንተርኔት መማር የምትፈልጉ ደግሞ ለብቻ ለሱም የሚሆን እንዲሁም ደግሞ ፈኒ መዝናናት ለምትፈልጉ ደግሞ እንደዛው ለብቻ አርጌ ያስቀመጥኩት ካታጎሪ አለ ቻናሌ ላይ ገብታችሁ ፎቶዬን የቻናሌን ፎቶ በመንካት ከዛም በኋላ ፕሌሊስት የሚለውን ነክታችሁ የምትፈልጉትን ነገር አማርጣችሁ መጠቀም ትችላላችሁ ማለት ነው እንግዲህ ለዛሬ ይሄ ይበቃል በቀጣይ ቪዲዮ እስከምንገናኝ ሰላም ለእናንተ ይሁን ቻው Thank you.